بسم الله الرحمن الرحيم. الحمد لله وصلى الله وسلم على رسول الله وعلى آله وأصحابه ومن اهتدى بهداه. السلام عليكم ورحمة الله وبركاته. موتن يمي فراسو كونجل مراك اللبت ودي الله باروشوي موتن يمن فراك هنا لموتي مزقاجة قدتا اللبن መቼም ሞት የማይቀር መሆኑን ሁሉም ሳይያውቃል ነገር ግን ለሞት ከመዘጋጀት ወዲያው ኋላ ይላል መልካም ስራን ማስቀደምም ይከብደዋል ብዙዎቻችን ሞትን እንፈራለን የሚሆነበት ምክንያት ለአኺራ የሚሆነን መልካም ስራ ባለማስቀደማችን ከአላህ ዘንድ ስንገናኝ የምናሳፍር ስራ ስላለን ነው ለአኺራው መልካም ስራን ያስቀደመ ሰው ሞትን አይፈራም እንዲያውም የዱንያን ህይወት ተሰናብቶ ጌታው ጋር ለመገናኘት ይቸኩላል ብዙዎቻችን አላህ ያዘነላቸው ሲቀሩ ወንጀል የተጨማልቀን አኺራን ዘንግተን በዱንያ ፍቅር ተይዘን ለአኺራ የሚጠቅመን ምንም ነገር ሳናስቀድም አሁን ላይ የኮሮና ቫይረስ መጣ ሲባል በጭንቀት ተውጠን ወዲ አላህ መቃረብ ላይ እንገኛለን ያላህ ባሮች ሆይ አንድ ሙስሊም ከወንጀል ርቆ በመልእክተኛው ሰለላሁ ዐለይሂ ወሰለም ሱና ቀጥ ብሎ ሊሄድ ሁሌም አላህ ሊፈራ ግድ ይለዋል ከዱንያ ይልቅ ለአኺራ የሚጠቅመውን መልካም ነገር ማስቀደም አለበት ሰሞኑን የዓለም መነጋገሪያ የሆነው የኮሮና ቫይረስ መምጣት ለሙስሊሞቹ ምናልባትም ከወንጀል ርቀን ወዲ አላህ ለመመለስ ሰበብ ሊሆነን ይችላል ከዚህ በተቃራኒ ደግሞ አጀላችን ደርሶ በዚህ በሽታ ሰበብ ልንሞት እንችላለን ስለዚህ ሁላችን ከልብ ተውበት በማድረግ ወዲ አላህ Subhanahu Wa Ta'ala እንመለስ እላለሁኝ መሸና እንዴት እንደሚሞት የማያውቁ ሰው ሁሌም ለአኺራው መልካም ስራን እያስቀደመ ለሞት መዘጋጀት አለበት እላለሁ ውድ ያላህ ባሮች ሆይ ወንጀል የተባለን በሙሉ እርቀን ወዲ አላህ ተውበት በማድረግ ዚክርና ዱዓ በማብዛት ለሞት እንዘጋጅ ስል ነፍሴንም እናንተንም እመክራለሁኝ ስላዳመጣችሁኝ እጅግ አመሰግናለሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ